በእግዚአብሔር በአምላካችን የተወደዳችሁ ወገኖች እንደምን ከረማችሁ? ሰለሞን ወልደ አምላክ ነኝ። በዚህ ሰዓት ዘወትር ማክሰኞ ከምሽቱ 3 ሰዓት ማለት ነው በዚህ በኤርሻዳ የቴሌቪዥን ቻናል የወንጌል አገልግሎት የምናገለግልበት ሰዓት ከእግዚአብሔር የተሰጠን ስለሆነ እኛ በበኩላችን ተዘጋጅተን ጸልየን የሚያስፈልገው ዋጋ ሁሉ ከፍለን ነው ወደ እናንተ የምንቀርበውና እናንተ ደግሞ እቺን ተገንዝባችሁ 30 ደቂቃ ነው እና ሆነ ብላችሁ ከልባችሁ ብትዘጋጁ በእውነት እግዚአብሔር ነው የሚባርካችሁ። አይቴልዩ ከዚህ አገልግሎት የምናገኘው ምንም ነገር የለንም፣ ግን የምንከፍለው ዋጋ ምን ያህል እንደሆነ አታውቁም እናንተ። እና ብዙ ደክመን ብዙ ተዘጋጅተን ብዙ ጸልየን ነው። እውነቴን ነው የምነግራችሁ፣ ይሄ በካሜራ ተቀርጾ ወደ አየር እስኪደርስ ድረስ ቢያንስ ለዚህ ለ30 ደቂቃ አገልግሎት ከ3 ሰዓት እስከ 4 ሰዓት ይወስድብናል። ይሄን ሁሉ ስናደርግ እንዳልኳችሁ እናንተን ለማገልገል ደስ እያለን ነው። ከእግዚአብሔር የተቀበልነው አደራ እንደሆነ ገብቶን ነው። እናንተም ይሄን ከተገነዘባችሁ እንዳልኳችሁ ቺን 30 ደቂቃ በትዕግስት ከኛ ጋር ለማሳለፍ አይከብዳችሁ። የምታደርጉትን ማናቸውንም እንቅስቃሴ አቁማችሁ ማለት ነው። ይህን ስታደርጉ የሚያችሁ እግዚአብሔር ነው፣ እኛ አይደለንም። ይህን በማድረግ ደግሞ ከእግዚአብሔር ምስጋናም በረከትም የምታገኙት እናንተው ራሳችሁ ነው። በዚህ በሚዲያ ማገልገል ምን ያህል ከባድ እንደሆነ ብዙዎቻችን አናቅም፣ ግን አይቴሊው በጣም ከባድ ነው። ጌታ የተመሰገነ ይሁን። ይህንን የምላችሁ እንደምትረዱኝ ተስፋ በማድረግ ነው። ሆነ ብላችሁ ደግሞ ይህንን ሰዓት ጠብቃችሁ በዚህ ሰዓት ቴሌቪዥናችሁን ከፍታችሁ የምትጠባበቁ አሁንም ደጋግሜ ላለው ከልቤ እግዚአብሔር ይባርካችሁ። እግዚአብሔር የተባረከ የተመሰገነ ይሁን። እየተማርን ያለነው እስካሁን ስለ መጨረሻው ዘመንና ስለ ራእይ መጽሐፍ ነው። ስለ ራእይ መጽሐፍ መንደርደሪያ ሐሳቦችን እስካሁን እየተማርን ቆይተናል። አሁን በቀጥታ ወደ መጽሐፉ ነው የምንገባው። የራእይ መጽሐፍ ለማስተማር በጣም ከባድና አስቸጋሪ እንደሆነ ብዙ ሰዎች የሚናገሩት ነው። ኮመንተሪ የሚጽፉ እና የመጽሐፍ ቅዱስ ሊቃውንት የምንላቸው ስኮላርስ ሁላቸውም የራእይ መጽሐፍ ማስተማር ከባድ ነው ይላሉ። ደግሞ እውነት ነው፣ ከባድ ነው። ከባድ የሆነበትን ምክንያት ባለፈው ሳምንት አካፍያቸዋለሁ። በዋናነት የራእይ መጽሐፍ አቀራረቡ እንቆቅልሽ አይነት ነገር ነው። በምልክቶች በሲምቦሎች የተሞላ ነው፣ በተምሳሌት የተሞላ ስለሆነ ያንን መተርጎም ቀላል እንዳይደለ ነግሬያቸዋለሁ። እንደ ምሳሌ አድርጌ ፈርዖን ያየውን ህልምና ራእይ መተርጎም አቅቶት አማካሪዎቹን ሁሉ ሰብስቦ ጠቢባን የተባሉ በሙሉ ሰብስቦ መተርጎም አልተቻላቸውም። ያየውን ተምሳሌት ያየውን ምልክት አልተቻለውም ነበር። ነገር ግን የሰማይ አምላክ እግዚአብሔር ከእሱ የሚሰወር የለም፣ ይህንንም ራእይና ህልም የሰጠው ራሱ ስለሆነ። ነገር ግን የእሱ መንፈስ ያለበት በጊዜው ዮሴፍ ስለሆነ ዮሴፍ ተረጎመለት። ልክ የራእይ መጽሐፍ እንደዚሁ በተመሳሳይ ሁኔታ በተምሳሌነት የተሞላ በሲምቦሎች የተሞላ በምልክቶች የተሞላ ስለሆነ እነኚህ ምልክቶች ምን እንደሚወክሉ ለመተርጎም ቀላል አይደለም። ሌላ ናቡከደነጾር ሁለት ጊዜ ያየውን ራእይና ህልም አካፍያቸዋለሁ። እሱ እንደውም ከመናደዱ ከመቆጣቱ የተነሳ ብዙ ጊዜ ህልም ሲተረጉሙለት እንቆቅልሽ ሲፈቱለት የነበሩትን ጠቢባን በሙሉ ከመናደዱ የተነሳ ሊጨርሳቸው ነበር። አልተቻለውም ምን እንደሆነ። ነገር ግን ያየው ነገር ዝም ብሎ ተራ የሆነ ነገር አለመሆኑን ተገነዘበ። እዛ በኋላ ዳንኤል ነው ያንን የተረጎመለት። ዳንኤልም የተናገረው ነገር ቢኖር በሰማይ ያለ እግዚአብሔር ምስጢራትን የሚገልጽ እሱ ነው እንጂ እኔ አይደለሁም ብሎ ነው መጀመሪያውኑ ሲቀር ይህን ሲተረጎምለት እና ንጉሱም ከመጠን በላይ ነው የተደነቀው። ያየው ህልምና ራእይ በእውነት ትርጉም የሚያስፈልገው ነው። እንደዚሁ ዝም ብሎ እንደ ማንም ሰው
በግምት ይሄንን ወክሏል ብሎ ለማስቀመጥ የሚያስቸግር ነበር። ነገር ግን ያያቸው ነገሮች በሙሉ በእውነት የሚወክሏቸው ነገሮች ነበሩና ያንን እንዳለ ያስቀመጠለት ዳንኤል ነው። ሁለተኛም ጊዜ አይቶ ነበረ ህልም እና ራእይ። አሁንም መተርጎም አልተቻለው፣ ዳንኤል ነው የተረጎመለት። ልክ እንዳልኳችሁ በተመሳሳይ ሁኔታ የራእይ መጽሐፍቶች ዶክትሪን አይደሉም፣ ወይም ደግሞ ሂስትሪ አይደለም፣ ታሪክ አይደለም። ያያቸው ምስሎች ናቸው፣ ተምሳሌትነት ያላቸው ሲምቦሎች ናቸው። እነኚህ ምን ምን እንደሚወክሉ ለመተርጎም ቀላል አይደለም። ከዚህ የተነሳ ነው ብዙዎች የተቸገሩት። ልክ እንደ ፈርዖን ጠቢባን በናቡከደነጾር ጊዜ እንዳሉም አዋቂዎች ጠቢባን ቢኖሩ መተርጎም አልተቻላቸውም ማለት ነው። አሁንም የራእይን መጽሐፍ መተርጎም የምንችለው በእግዚአብሔር መንፈስ እንረዳ፣ በእግዚአብሔር መንፈስ እንሞላ። የእግዚአብሔር መንፈስ ካልተረጎመልን በስተቀረ ሌሎች የመጽሐፍ ቅዱስ ክፍሎችን በምንተረጉሙበት ዘዴና ሕግ ስርዓት የምንተረጉሙ አይደለም እና ብዙዎቹ የተቸገሩት ለዚህ ነው። ሌላው ማናቸውንም የመጽሐፍ ቅዱስ ክፍል እውነቴን ነው በትክክል ለመረዳት የሚያስችሉ ናቸው። ግን ራእይ መጽሐፍ እንዳልኳቸው እንቆቅልሾች ናቸው። በእንቆቅልሽ አቀራረብ የቀረቡ ናቸው አቀራረባቸው በሙሉ። እነ ሉተር ማርቲን ሉተር እነ ዝውንግሊን የመሳሰሉ ታላላቅ የእግዚአብሔር ሰዎች ሲቸግራቸው የራእይ መጽሐፍ መቀበል ከበዳቸው፣ አልተቀበሉም የራእይ መጽሐፍ። ለምን? በጣም አስቸጋሪ ስለሆነ። ታዲያ አንተ እንዴት አድርገህ ደፍረህ ለማስተማር ቀረብክ ብትሉኝ፣ ወገኖች ተመራምሬ እንዳልደረስኩበት ልንገራቸው። ይህ የዳንኤል አምላክ ዛሬም አለ፣ የዮሴፍ አምላክ ዛሬም አለ። ምስጢራትን የሚገልጽ በሱ ተደግፌ ነው። እንዴት የራእይን መጽሐፍ ለማስተማር እንደጀመርኩ ከዚህ በፊት አካፍያችኋለሁ። አሁንም በሱ ታምኜ ነው። ይህን ስላችሁ እያንዳንዱን ሁሉንም አጣጥሜ ተረድቻለሁ ማለት አይደለም። የቀሩኝ ነገሮች ሊኖሩ ይችላሉ። ከጊዜ ወደ ጊዜ ብዙዎች ግን እየበሩልኝ መጥተዋል። ከሚያስገርማችሁ እንደውም ራሱ ዮሐንስ ያያቸውን አንዳንድ ራእዮች አይቻቸዋለሁ። የሚያስገርም ነገር ነው። እንደምናስበው እንደምንናገረው አይደለም። ልክ ራሱ ዳንኤል ያያቸውን እነኛ ራእዮች ቆይቶ ከጊዜ በኋላ ዮሐንስ እንዳያቸው ያንኑ አይነት እግዚአብሔር አምላክ እንዳያርጎኛል። ለምን ለአንተ አትሉ? ሁሉንም ነገር እግዚአብሔር የሚያደርግልን በጸጋ ነው። ጸጋን የተሞላ አምላክ ስለሆነ ምናችንንም ሳያይ፣ በእርግጥ ነው ታማኝነት ይጠይቃል፣ ትጋት ይጠይቃል፣ በጾም በጸሎት በፊቱ መቅረብ ይጠይቃል፣ አብሮ መሆን ይጠይቃል። ይህንን ስላችሁ ከልቤ ነው። ዘመኔን በሙሉ ማሳለፈው እያሳለፍኩም ያለሁት በጸሎት ነው። በዚህም መካለው ማለት ያለ በዚህም አይደለም። ከእኔ ይልቅ ምናልባት በጸሎት የሚተጉ ሊኖሩ ይችላሉ። ነገር ግን እግዚአብሔር አእሙሬን ከፍቶልኛል። በመንፈስ ቅዱስ አማካይነት ብዙ ክፍሎች እንቆቅልሽ የሆኑትን ነገሮች ሁሉ ፈቶልኛል። እኔም ራሴ ስደርስበት በጣም ነው የተገረምኩት። እውነትም እንዲህ አይነቱ ራእይ በእንደዚህ አይነት ሁኔታ መተርጎም ለሰው እንደማይቻል አረጋገጥኩ። አይቻልም፣ ለካ እውነትም አይቻልም። እነኚህ ያያቸው ስዕሎች ወይም ሲምቦሎች ወይም ደግሞ ተምሳሊቶች ይሄንን ይወክላሉ ብሎ ወገኖች ሆይ በጭራሽ በሰው አእምሮ የማይታሰቡ ናቸው። ስንደርስበት እንካፈላለን፣ እናየዋለን። እንዳልኳችሁ የራእይ መጽሐፍ እጅግ አስቸጋሪ ከመሆኑ የተነሳ በአሁኑ ጊዜ ያሉ የመጽሐፍ ቅዱስ አስተማሪዎች፣ ሊቃውንቶች እንበላቸው፣ ስኮላሮች እንበላቸው ራእይ መጽሐፍን በሚመለከት ለየት ያለ አቀራረብ ያላቸው የተለያየ አቀራረብ ያላቸው አሉ። በአንድ ወጥ አይደለም ስለ ራእይ መጽሐፍ የሚያቀርቡት ሀሳብ አንድ ወጥ አይደለም። አንዳንዶቹ ምንድን ነው የሚሉት? የራእይ መጽሐፍ ለተጻፈበት ዘመን ብቻ የሚሆን ነው እንጂ ከዛ ያለፈ አይደለም ብለው ነው የሚናገሩት። እነርሱም
ቤተ ክርስቲያን ከሮም መንግስት ጋራ የነበራትን ፍልሚያ የሚያሳይ ነው። ማለትም ወቅታዊ ነው። በዛ ጊዜ የነበረውን ሁኔታ እግዚአብሔር ገለጸለት ብለው ነው የሚደመድሙት አንዳንዶቹ ነው ማለት። እውነት ነው። በዛም ጊዜ የነበረውን ወቅታዊ ነገር እግዚአብሔር አምላክ ለዮሐንስ ገልጾለታል። እነሱ ምን ምን እንደሆኑ ስንደርስበት ነው የምናየው ወደ ራእይ መጽሐፍ በአጠቃላይ ስንገባ። አንዳንዶቹ ደግሞ የራእይ መጽሐፍ በክፋትና በደግነት መካከል የተደረገውን ፍልሚያ መንፈሳዊ ውጊያ ነው እግዚአብሔር ያሳየው፣ ከዛ ያለፈ ምንም ነገር የለም ነው የሚሉት። ይሄ መንፈሳዊ ውጊያ በሲምቦሎች በምልክቶች በተምሳሌነት ተገለጠ። መንፈሳዊ ውጊያው ማለት እንዲህ ከዛ ያለፈ ምንም ነገር የለውም ብለው የሚናገሩ አሉ። እውነት ነው። አንዳንድ ክፍሎችን ስንመለከት መንፈሳዊ ውጊያም በዛ ውስጥ እግዚአብሔር ለዮሐንስ ገልጾለታል። ለምሳሌ ራእይ ምዕራፍ 12 ብትመለከቱ መንፈሳዊ ፍልሚያ በዳብሎስና በእግዚአብሔር መልአክ በመልአክቱ በዳብሎስ መልአክቶችና በእግዚአብሔር መልአክቶች የነበረውን ፍልሚያ ያየበትም ሁኔታ አለ። አልፎ አልፎ እንደዛ አይነት ሁኔታ አለ። ግን ሙሉ በሙሉ መንፈሳዊ ውጊያ ነው ብለን የምናልፈው ግን አይደለም ልላችሁ ነው። አንዳንዶቹ ደግሞ በሶስተኛ ደረጃ የራእይ መጽሐፍ ከበዓለ ሃምሳ ቀን ጀምሮ እስከ ጌታችን ኢየሱስ ክርስቶስ ዳግም ምጽአት ድረስ ያለውን የቤተ ክርስቲያን ሂደት የቤተ ክርስቲያንን ሁኔታ በተምሳሌነት ገለጸለት ነው የሚሉት። ልብ በሉ፣ ከበዓለ ሃምሳ ቀን ቤተ ክርስቲያን ከተመሰረተችበት ቀን ቤተ ክርስቲያን ከተወለደችበት ጊዜ ጀምሮ ጌታችን ኢየሱስ ክርስቶስ ዳግም እስከሚመጣበት ዘበን ያለውን ታሪካዊ ሂደት በተምሳሌነት በምሳሌ ገለጸለት ብለው ነው የሚያስቡት። በዚህ ሁኔታ አቋም የወሰዱ ብዙዎች ናቸው ልላችሁ ነው። በአራተኛ ደረጃ ደግሞ የራእይ መጽሐፍ አብዛኛው ወደፊት ስለሚፈጸሙ ድርጊቶች የተጻፉ ናቸው የተገለጹ ናቸው ነው የሚለው። ምንም እንኳን በተምሳሌነትና በሲምቦሎች የተገለጸ የታየም ቢሆንም አብዛኛው ስለሚፈጸመው ወደፊት ስለሚፈጸሙ ድርጊቶች እግዚአብሔር ለዮሐንስ የገለጸለት ነው ብለው ይህንን የሚያስተምሩ አሉ። ይሄ እውነት ነው። ለምሳሌ ስለ ሙታን ትንሣኤ ብንመለከት፣ ስለ መጨረሻው ዘመን፣ ስለ ነጩ ዙፋን ፍርድ፣ ስለ ዘላለማዊ መንግስት፣ ስለ አዲሲቱ ኢየሩሳሌም፣ ስለ ታላቁ መከራ፣ እነኚህ ነገሮች ወደፊት የሚፈጸሙ ናቸው እንጂ ከላይ እንደነገርኳችሁ ሌሎቹ እንደሚሉት አይደለም። እነኚህ አልተፈጸሙም፣ ገና ያልተፈጸሙ ትንቢቶች ናቸው። እነኚህ ትንቢቶች ግን እንዳልኳችሁ እነ ኢሳይያስ እነ ኤርሚያስ እንደሚናገሩት አይነት ናራቲቭ የሆነ ሳይሆን እንዳልኳችሁ ያያቸው ሲምቦሎች አሉ፣ ምልክቶች አሉ፣ ተምሳሌቶች አሉ። በዚህ ሁኔታ ነው ትንቢቱን ያቀረበው እግዚአብሔር በገለጸለት መሰረት በዚህ ሁኔታ ዮሐንስ አቀረበ ልላችሁ ነው። ስለዚህ ይህንን የተለያየ አራት የተለያየ አቋም እንዲሁም አምስተኛም አለ እና እሱ በዚህ ሁኔታ የተከፋፈሉት ስኮላሮች የራእይ መጽሐፍ በቀላሉ የሚተረጎም ስላይደለ ስለከበዳቸው ስላስቸገራቸው ነው። ታዲያ አስቸጋሪ ስለሆነ ከባድ ስለሆነ እንተው ማለት ነው? ኖ አንተው። ቅድም እንዳልኳችሁ በጾም በጸሎት የእግዚአብሔርን ፊት ከፈለግን እግዚአብሔር ዛሬም ትርጉሙን ይሰጠናል እላችሁ ነው። ሚስጥር ሆኖ ለዘላለም እንዲዘጋ የእግዚአብሔር ፍቃዱ አይደለም። ታውቃላችሁ፣ ዳንኤል ናቡከደነጾር ህልሙንም እንዲናገረው ፍቺውንም እንዲናገረው በነገረው ጊዜ ያደረገው ነገር ቢኖር ጸሎት ነው። በእግዚአብሔር ፊት ከጓደኞቹ ጋር ወደቀ እና ህልሙንም እግዚአብሔር አሳየው። ማለትም ራሱ ናቡከደነጾር ያየውን ህልም ተሰውሮበት ነበረና ዳንኤል አየ ማለት ነው። ግን ይሄንን ዝም ብሎ ቁጭ ብሎ አይደለም፣ ሲያሰላስል የመጣለት በእግዚአብሔር ፊት ወደቀ። ስለዚህ እኛም በእግዚአብሔር ፊት ከወደቅ ምዕራፍ 12 ዳንኤል ላይ እንደተናገረው ባለፈው አንብቤላችኋለሁ፣ ዛሬም ምስጢራትን የሚገልጽ አምላክ ነው።
አሞጽ ላይ እንደዛ ይናገራል። ምዕራፍ 3 ላይ ሄዳችሁ ብትመለከቱት እግዚአብሔር ለባሪያዎቹ ሳይናገር ለባሪያዎቹ ሳይገልጽ ምንም ነገር አያደርግም ካለ፣ ዛሬ እነተኛ ባሪያዎቹ ታማኝ ባሪያዎች ነን ካልን በእግዚአብሔር ፊት ለመቅረብ ድፍረት ይኖረናል። እግዚአብሔርም አንዳች ነገር አይሰውርም። yes እግዚአብሔር የተመሰገነ ይሁን። ስለዚህ የራእይ መጽሐፍ አስቸጋሪ መጽሐፍ ነው። ስለዚህ እሱን አሁን ለመተርጎም መዳዳት የለብንም፣ ለማስተማር መዘጋጀት የለብንም ብለን ዝም ብለን ምንዘጋው መሆን የለበትም። የእግዚአብሔር ፍቃድ እንዲዘጋ አይደለም፣ ሁሉ ነገር ታትሞ እንዲቀር አይደለም። በርግጥ በየወቅቱ የሚገልጻቸው ነገሮች አሉ። ወቅቱ ወይም ጊዜው ሳይደርስ ምንም ላይናገር ይችላል፣ ሊዘጋው ይችላል። በወቅቱ ለሚያዘጋጃቸው ሰዎች እንደሚሰጥ፣ እንደሚገልጽ፣ እንደሚናገር ይያወቀ በጊዜው የሚተዋቸው አሉ። ራሱ ዳንኤል አሁን ባለፈው እንዳናካፈልኳችሁ ያያቸው ነገሮች እግዚአብሔር እንዲናገረው ጠይቆት ነበር። ዳንኤል ለአንተ አይደለም አለው፣ ይሄ ለአንተ አይደለም፣ አንተ ጻፍ፣ ዝም ብለህ ጽፈህ አትማ አስቀምጠው። በመጨረሻ ሰዎች ራሳቸውን የሚያዘጋጁ፣ የሚጸዱ፣ የሚቀደሱ፣ የሚተጉ አሉ እና ስለዚህ ለነሱ ይገለጽላቸዋል ነው ያለው ማለት ነው። ዳንኤል ራሱ እንደ እግዚአብሔር መልአክ ጥበበኛ የተባለው ዳንኤል ራሱ ያየውን ራእይናል። አክቹአሊ እሱ ራእይ ነው ያየው፣ ፊት ለፊት ራእይ ነው፣ ተኝቶ ያየው ነገር አይደለም። ግን መተርጎም አልተቻለውም ነበር እና ጠይቆት ነበር፣ ምንድነው ይሄ ሚስጥሩ አለ። ይሄ ለኋለኛው ዘመን የተቀመጠ ነው። በኋለኛው ዘመን ሰዎች ራሳቸውን ይቀድሳሉ፣ ያነጻሉ፣ ይነጻሉ አለ። ክፎች ክፋትን ያደርጋሉ እና ቅኖች ደግሞ ራሳቸውን ያዘጋጃሉ፣ ጥበበኞች ይበዛሉ። ለነሱ ለኋለኛው ዘመን ላሉ አገልጋዮች ይገልጻለሁ ማለት እኮ ነው እንዴ። ይሄ እውነተኛ ነገር ነው። የሐዋርያት ሥራ ምዕራፍ 1 ላይ ባለፈው እንደተመለከትነው ሐዋርያቶቹ ጌታ ኢየሱስ ክርስቶስን አንድ ጥያቄ ጠየቁት። በአእምሯቸው ውስጥ ያሉት የሚጠባበቁት ነገር ነበርና ጠየቁት። ለእስራኤል መንግስትን የምትመልሰው መቼ ነው? መቼ ነው አሉት። ጌታ ምን አላቸው? ይሄ ለእናንተ አይደለም፣ ይሄ ለእናንተ አይደለም። የእናንተ ሚሽን እናንተን የሚመለከታችሁ ነገር መንፈስ ቅዱስ በእናንተ ላይ በመጣ ጊዜ እኔ ያስተማርኳችሁ ወደ ዓለም ሁሉ ሄዳችሁ ማስተማር ነዋል፣ ወንጌል መስበክ ነዋል። ኢቨን ከዚህ ካላችሁበት ከኢየሩሳሌም ጀምራችሁ እያላችሁ እያላችሁ ይሁዳን በሙሉ አዳርሳችሁ ከዛም ደግሞ እየሄዳችሁ ወደ ሰማርያ እየደረሳችሁ ከሰማርያም እስከ ዓለም ዳርቻ ድረስ ወንጌል ስበኩ። ይሄ ነው የእናንተ ሚሽን፣ ይሄ ነው አለ። የእግዚአብሔር መንግስት መቼ እንደምትመሰረት ለእናንተ የተተወ ለእናንተ የተሰጠ አይደለም አለ። ዛት ሚንስ ወገኖች ሆይ እባካችሁ ልንገራችሁ፣ እግዚአብሔር ሰው እንደሌለው አድርጋችሁ አታስቡ። በቃ በድሮ ዘመን ሰራ አቆመ ማለት አይደለም። እኛም የድሮ ሰዎች ምንላቸው እኮ እንደኛው ደካማዎች የነበሩ ናቸው፣ ሰዎች የነበሩ መላእክቶች አይደሉም። እኔ ድሮ ስለ ሐዋርያት ስለ ነቢያት ሳስብ እንደ ሰው አይታሰቡኝም ነበር። ሰው አርጌ አልቆጥራቸውም። ሰው መሆናቸውን ባውቅም እንደ ሰው አላስባቸውም ነበረ። እንደ መላእክት አርጌ ነበረ ማስባቸው። ወገኖቹ እንደኛው ድካም ያለባቸው የሚያግሮመርሙ ነበሩ። ግን ሁላችን በእግዚአብሔር ፊት የምንቀርበው ከምሕረቱ የተነሳ ነው እንጂ ብቃት ኖሮን አይደለም። እነሆም ሐዋርያው ጳውሎስ ራሱንም ሌሎችንም ጨምሮ ሲናገር እኛ በፊት አለ እርስ በርሳችን የምንጣላ የምንለያይ የምንከፋፈል ነበር ነው ድሮ ማለት ነው። ነገር ግን ከምሕረቱ የተነሳ ይህን የከበረ አገልግሎት እግዚአብሔር ሰጠ። እንደውም ለቆሮንቶስ ሲጽፍላቸው ይህን የከበረ አገልግሎት እግዚአብሔር በዚህ በሸክላ ውስጥ አስቀመጠ ነው። የጥበቡን የእውቀቱን ብዛት ሸክላ በሆነ ነገር ውስጥ አስቀመጠ ነው። ወገኖች የእግዚአብሔር ጥበብ የእግዚአብሔር እውቀት ከብርም ከወርቅም ከእንቁም እጅግ የተወደደ ነው። ወርቅ እንቁ የመሳሰለ ነገር ማንም ሞኝ ሰው በሸክላ ውስጥ አያስቀምጥም። በቀላሉ ይሰበራል፣ ማንም ሰው ሊወስደው ይችላል። ስለዚህ ጠንካራ ብርቱ በሆነ ወይ በአለት ውስጥ ወይ ደግሞ በብረት ውስጥ ይሸሽገዋል ማለት ነው። እግዚአብሔር ግን ይህን ሰማያዊ እውቀትና ጥበብ ብርቱ በሆኑ ሰዎች ውስጥ አይደለም ያስቀመጠው፣ እንደ ሸክላ በምንሆን በእኛ የስ ብርቱ የሆነውን ነገር ለመግለጽ ብርቱ ሰዎችን አልፈለገም። በዚህ ዓለም ያሉትን ጥበበኞች ሰዎች አልፈለገም። ጳውሎስ እንደሚናገረው አዋቂ ሰዎች፣ ተመራማሪ ሰዎችን አልፈለገም ነው የሚለው። እንደውም በዓለም የተናቁ ምናምንቴን ሰዎች መረጠ ነው የሚለው። ሶ ዋይ
ለምን ይሄን አደረገ ብለን ብንል ሰዎች እግዚአብሔርን እንዲያከብሩ ብሎ በእነኚህ በተናቁት ሰዎች ጥበበኞችን ለማሳፈር ብሎ የተናቁትን ሰዎች መረጠ ይላል። እውነት ነው። የእግዚአብሔር ነገር በዓለም ባሉ ጥበበኞች፣ አዋቂዎች፣ ተመራማሪዎች፣ በአሁኑ ቋንቋ ሳይንቲስቶች በምንላቸው ቢገለጽ የእግዚአብሔር ክብር እውነቴ ነው የምነግራችሁ የደመቀ አይሆንም። ግን እንደኔና እንደናንተ ባሉ ደካማዎች የእግዚአብሔር ነገር ሲገለጽ ሰው ሁሉ እግዚአብሔርን ያከብረዋል። አይቴሉ ያከብራል። እውነቴ ነው የምነግራችሁ። ስለዚህ የራሳችንን ማንነት ሳናይ ወደ እግዚአብሔር በእምነት ከቀረብን ምስጢርን የሚገልጽ ዛሬም እግዚአብሔር ልባችንን የሚመረምር እግዚአብሔር አምላክ ታማኝ ሆነን ከተገኘን ዛሬም ቢሆን በሰማይ ያለው ምስጢሩን እውቀቱን በመንፈስ ቅዱስ ይገልጽልናል። እንደገና ደግሜ ልንገራችሁ ወገኖቹ፣ የኔ ድፍረት በራሴ አይደለም፣ በትምህርቴና በእውቀቴ አይደለም። ኦፍኮርስ ብዙ ዘመን እየተማርኩ ቆይቻለሁ። አንደኛ ዲግሪን በቲዮሎጂ ሰርቻለሁ። ሁለተኛ ዲግሪን ደግሞ አሁን በቲዮሎጂ ነው የሰራው። ሶስተኛ ዲግሪን ደግሞ አክቹአሊ የክርስቲያን ሊደርሺፕ ነው የሰራው። በዚህ ሁሉ ታምኜ አይደለም አሁን ማስተምራችሁን። በዚህ አሁን ባለፍኩበት ትምህርት ቤት ተምሬ ያገኘሁት አይደለም ልላችሁ አይደለም። አረዱኝም ማለቴ አይደለም። እነኚህ ትምህርት ቤቶች የስ ብዙ ነገር ተምሬያለሁ። ግን ወገኖቹ እንዲህ አይነቱን እንቆቅልሽ የሆነ ነገር፣ ስውር የሆነ ነገር በእግዚአብሔር መንፈስ ካልሆነ በስተቀር ትምህርት ቤቶች የሚያስተምሩ ከትምህርት ቤት የምናገኝ አይደለም። ይህንን ስላችሁ አሁንም ከእውነቴ ነው የምነግራችሁ። በፍጹም ልቤ በእግዚአብሔር ላይ ታምኜ ነው ይህንን የማስተምሩ። እግዚአብሔር ፍቅር እንደሆነ አውቃለሁ። የሰው ፊት አይቶ የሚያዳላ አይደለም። ያ በሌላ መልኩ ደግሞ እንዳልኳችሁ በንዝላልነት፣ በቸልተኝነት፣ በዳተኝነት፣ በልግም፣ በስንፍና በእግዚአብሔር ፊት አልተመላለስኩ። ስጋ በመልበሴ ስንፍና ባይታጠብኝም አላውቀውም፣ ድካም ባይታጠብኝም ያንን መካድ አልችልም። ስጋ ደካማ ነው ብሎ ጌታ ተናግሯልና። ነገር ግን ወገኖች ሆይ አእምሮዬን፣ ህሌናዬን የሚጸጽተኝ ነገር የለም። ይህንን እምላችሁ ምን ለማለት ነው? ከእኛም ከራሳችን ዝግጅት ይጠይቃል፣ ትጋት ይጠይቃል። የእግዚአብሔርን ነገር ለመረዳት ስንተጋ አእምሯችን ሲያስብ ሲያወጣ ሲያወር፣ በጾም በጸሎት ስንተጋ ራሳችን ባዶ ስናደርግ እግዚአብሔርን ስንፈልግ እግዚአብሔር ይገኛል እላችሁ ነው። ቃሉም እኮ ይላል እግዚአብሔርን ፈልጉት ይገኛል ነው የሚለው። ካልፈለግነው አይገኝም። ምን ያህል እንደፈለግኩት እኔ ነኝ የማውቀው፣ ብዙዎቻችሁ አታውቁም። ስላችሁ ሳስተምር ዝም ብዬ ተደፋፍሬ አይደለም ልላችሁ ነው። እግዚአብሔርን በመፍራት ከእግዚአብሔር የተረዳሁትን ወደ እናንተ ይዤ ቀርብ ያለሁና እኔ ልንገራችሁ፣ ትጠቀማላችሁ። እኔ ስንቶቻችሁ እንደምታውቁ አላውቅም። በዛ ማገኘው ምንም ነገር የለም አላደለም። ዝናን፣ እውቀትን ማለት ታዋቂነትን አገኛለሁ ብዬ አስቤያለሁ። ምን ያህል ሰዎች እንደምትጠቀሙ አላይ። ስለዚህ የሚያሳበየኝ ነገር የለም። በሌላ መልኩ ደግሞ ዝም ብዬ አየር ላይ ዝም ብዬ እንደው በባዶ አየር ላይ እንደምናገር አላስብም። ብዙ ሰዎች እንደምታዳምጡ እያሰብኩኝ አጥብቄም የምዘጋጀው የስ በጣም የምጸለው እኔ ብቻ አይደለሁኝ። አብሮኝ ያለ እግዚአብሔር የሰጠኝ ወንድም ፓስተር አበጀ አብረን እየተጋን የምናገለግላችሁ በዚህ ምክንያት አላችሁ ሰዎች ብዬ በተለይም ደግሞ ይህን ራእይ መጽሐፍ ሳስተምር ኢብን ማስታወሻ ይዛችሁ በጥንቃቄ ለመከታተል ሆነ ብላችሁ ተዘጋጅታችሁ ያላችሁ ሰዎች ትኖራላችሁ ብዬ ነው። ስለዚህ በተቻለ መጠን ጥንቃቄ በማድረግ ማወቅ የሚገባንን እኔም የተረዳሁትን ወደ እናንተ ይዤ የምቀርበው ትጠቀማላችሁ ወገኖች። እግዚአብሔር አምላካችን የተመሰገነ። ይሄ ደግሞ ልንገራችሁ በዚህ በመጨረሻው ዘመን የሚሆን መጽሐፍ ለዚህ ለመጨረሻው ዘመን የተጻፈ ራእይና መጽሐፍ ስለሆነ አሁን ይገለጣል። ለእኔ ብቻ አይደለም። ይህን ስላችሁ ለእኔ ብቻ ተገለጠ ብዬ በፍጹም አላስብም። ኢብን በገጠር ውስጥ ያሉ ሰዎች፣ ምንም ላልተማሩ ሰዎች እግዚአብሔር ይህንን ምስጢር አሁንም ሊገልጽ ይችላል። እውቀታችንና ትምህርታችንን አይደለም የሚጠበቀመው እግዚአብሔር። የተሰበረ ልብ ግን ይፈልጋል። ቅንነትን ይፈልጋል። ራስን ዝቅ ማድረግን ይፈልጋል።
እነኚህ ነገሮች ካሟላን በእግዚአብሔር ትምህርት ቤቱ ገብተን ነው የምንማረው። ማለትም ራሱ እግዚአብሔር ያስተምረናል። ቅኖችን እግዚአብሔር ነው የሚያስተምራቸው። ቅኖችን በመንገዱ ያስኬዳቸዋል። ቅኖችን የራሱን መንገድና ፍቃድ ያስተምራቸዋል፣ ያሳያቸዋል። ስለዚህ አሁንም የምታመነው በእግዚአብሔር ነው። ጌታ አምላካችን የተመሰገነ ይሁን። እናንተም ደግሞ በቅን ልብ ሆናችሁ ይሄ መጽሐፍ እጅግ በጣም በጣም ዲፕ የሆነ መጽሐፍ በተለይ አሁን ያለንበትን ዘመን የሚገልጽ መጽሐፍ ስለሆነ ሁላችንን የሚመለከት ስለሆነ ሲሪየስ ሆናችሁ ቁጭ ብላችሁ ብትማሩ ሌት ሚ ቴል ዩ የራእይ መጽሐፍ በውስጣችሁ ይሆናል። ያ ለእናንተም እግዚአብሔር ሊገልጽላችሁ ይችላል። ተሰውሮ ሂድን ሆኖ ዝም ብሎ ተዘግቶ ታትሞ የሚቀር አይደለም። እንደዛ ቢሆን ኖሮ ለዮሐንስም መናገር መግለጽም አልነበረበትም ወይም አያስፈልግም ነበር። በመጨረሻው ዘመን የሚገልጽላቸውን ሰዎች አዘጋጅቷል ማለት ነው። ስለዚህ እናንተ ናችሁ። በእግዚአብሔር ፊት አብረን እንቅረብ። እግዚአብሔር አምላካችን የተመሰገነ ይሁን። ስለዚህ በሚቀጥለው ጊዜ የምንመለከተው በመጀመሪያ ወደ እያንዳንዱ በቁጥር ሳንሄድ ወደ የቁጥሩ ሳንሄድ ቨርስ ባይ ቨርስ ሳንሄድ መጀመሪያ የራእይ መጽሐፍ ኦርጋናይዝ ማድረግ አለብን። ስትራክቸሩን ማየት መስራት አለብንና ይህን ስትራክቸሩን በሚቀጥለው ሳምንት ካየን በኋላ ከዛ በኋላ በቀጥታ ወደ ራእይ መጽሐፍ ዝርዝር ሁኔታ ውስጥ ነው የምንገባው ማለት ነው። ነገር ግን የራእይ መጽሐፍ ቅደም ተከተሉን ጠብቆ የተጻፈ መጽሐፍ ስላይደለ ኦርጋናይዝ ማድረግ ስላለብን መጀመሪያ ብሬክ ዳውን እንሰራለን፣ ሰርቬይ እንሰራለን። ከዛ በኋላ ወደ እያንዳንዱ ዝርዝር ሁኔታ ውስጥ እንገባለን። እግዚአብሔር አምላክ ይባርካችሁ። ብዙዎች እንዲካፈሉ እርዷቸው። ዘመኑ አጭር ነው፣ ጌታም በደጅ ነው። ሁላችን እንዘጋጅ። በድንገት የመለከት ድምፅ እንሰማለን፣ ወደ ሰማያት ሰማያት ለዘላለም እንወሰዳለን። ጌታ በደጅ ነው ስላችሁ ከልቤ ነው። ውስጤ ያለ የምጽአቱ ድምፅ የምጽአቱ ኃይል የምጽአቱ ክብር ኢየሱስ ክርስቶስ በታላቅ ክብር በምጽአቱ ሲመጣ ምን አይነት እንደሆነ እኔ ተለማምጃለሁ። ጌታ ይባርካችሁ። በሰላም እንገናኛለን።